ሰላም ሰላም ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ በያላችሁበት ሁሉ ሰላሙን እየተመኘን ዛሬም እንደ ሁል ጊዜ ሁሉ ለእናንተ ይጠቅማችኋል ብለን ያሰብነውን የውበት ምክራችን ይዘንላችሁ ቀርበናል ለዛሬ ይዘንላችሁ የቀረብነው የውበት ምክራችን ለወዛም ፊት በቤት ውስጥ የሚዘጋጁ የውበት መጠበቂያ መንገዶችን እንነግራችኋለን እስከዛው አብራችሁን ቆዩ በቅድሚያ። የደውል ምልክቷ በመጫን ሰብስክራይብ ማድረጋችሁን አትዘንጉ አብራችሁን ቆዩ ለወዛንፊት በቤት ውስጥ የሚዘጋጁ የውበት መጠበቂያ መንገዶች እንቁላል እንቁላል በቫይታሚን ኤ የበለጸቀ በመሆኑ ለቅባታማ የፊት ቆዳ በጣም ጠቃሚ ነው ቆዳችን ቅባቱን በማድረግ ፊታችን እንዲወጠርና እንዲያምር ይረዳናል ዘዴውን ስንመለከት ደግሞ እንቁላሉን በሰሃን አድርጎ መምታት ከዛም ፊት ላይ መቀባት ሲደርቅ ለብ ባለ ውሃ መታጠብ ይህንን በሳምንት ሁለት ጊዜ ማድረግ ዘዴ ሁለትን ስንመለከት ደግሞ ነጩን እንቁላል ከአንድ የሻይ ማንኪያ የሎሚ ጭማቂ ጋር በደንብ መምታት ለ15 ደቂቃ ፊታችን ላይ ተቀብተን ማቆየት ከዚያም ሞቅ ባለ ውሃ መታጠብ ይህ የፊታችን ቅባት እንዳይኖር ያደርገዋል ሁለተኛ የሎሚ ጭማቂ ሎሚ የፊታችን ቆዳ በጣም ወዛም እና ቅባታማ ከሆነ ወዛችን እንዲቀንስ ይረዳናል በተጨማሪም አይናችን ዙሪያ ና አገጫችን እንዲጸዳ ያደርጋል አጠቃቀሙን ስንመለከት ደግሞ አንድ ማንኪያ የሎሚ ጭማቂ ከግማሽ የሻይ ማንኪያ ውሃ ጋር በመደባለቅ በንጹህ ጥጥ እየነከርን የፊታችን ቆዳ መቀባት ከ ደቂቃ በኋላ ለብ ባለ ውሃ መታጠብ ወዝ ለሚበዛበት የፊት ቆዳ የተመጣጠነ ወዝ እንዲኖር ይጠቅመናል ሁለተኛ አዘጋጃቱን ስንመለከት ደግሞ አንድ የሻይ ማንኪያ የሎሚ ጭማቂ አንድ የሻይ ማንኪያ ዱቄት ከግማሽ የሻይ ማንኪያ ማር ሁሉንም አንድ ላይ በመደባለቅ ፊታችን ላይ መቀባት ከ10 እስከ 15 ደቂቃ አቆይቶ በቀዝቃዛ ውሃ መታጠብ ፊታችን እንዲጸዳ ና የተስተካከለ የፊት ወዝ እንዲኖረን ያደርጋል በየቀኑ ከተጠቀምን በሳምንት ውስጥ ለውጡን ማየት እንችላለን So staying yeah? ergo እርቆ ቆዳችን እንዲያበራና ቆዳችን እንዲያምር ያደርጋል አጠቃቀሙን ስንመለከት በቀላሉ አንድ የሻይ ማንኪያ አርጎ በንጹህ ፊታችን ላይ መቀባት ከዛም ከ10 እስከ 15 ደቂቃ ቆይተን በቀዝቃዛ ውሃ መታጠብ ሌላው አጠቃቀም ደግሞ አንድ የሻይ ማንኪያ አርጎ አንድ የሻይ ማንኪያ ማር ግማሽ የሻይ ማንኪያ የተፈጨ ቺዝ ሶስቱን አንድ ላይ በደንብ መቀላቀል ከዛም ፊታችን ላይ መቀባት እስከ 15 ደቂቃ ቆይቶ ሞቅ ባለ ውሃ መታጠብ አራተኛ ቲማቲም ቲማቲም ውስጥ ያለው ከፍተኛ የቫይታሚን በተፈጥሮ ዘይትን የሚቀንሱ አሲዶች በውስጡ ስላሉት ለወዛን ፊት ጠቃሚ ነው በተጨማሪም ቡግርን ለመከላከ ይረዳል አጠቃቀሙን ስንመለከት ግማሽ ቲማቲም ቆርጦ ፊት ላይ ማስቀመጥ ከዛም ፈሳሹ ፊታችን ላይ እስኪደርቅ ለ10 እስከ 15 ደቂቃ አቆይቶ በቀዝቃዛ ውሃ ማለቅለቅ ሁለተኛውን ዘዴ ስናይ ደግሞ ሶስት የሻይ ማንኪያ የቲማቲም ውሃ አንድ የሻይ ማንኪያ ማር አንድ ላይ በማዋሃድ በንጹህ ጥጥ ፊት ላይ መቀባት ከዛም ከ አስር እስከ 15 ደቂቃ አቆይቶ በቀዝቃዛ ውሃ መታጠብ አምስተኛውን ስንመለከት ደግሞ ፖም ነው ፖም ውስጥ የሞቱ የፊት ቆዳ የሚያስወግዱ አሲድ በውስጡ ስላሉት የፊታችን ወዝ መጠነኛ እንዲሆን ይረዳል አጠቃቀሙ ስንመለከት ግማሽ ፖም በመከታተፍ ቆዳ ላይ ማስቀመጥ ከዚያም ከ10 እስከ 15 ደቂቃ አቆይቶ በውሃ መታጠብ በየቀኑ ይህንን መጠቀም የተስተካከለ የፊት ቆዳ እንዲኖረው ይረዳል ሌላኛውን የፖም አጠቃቀም ስንመለከት ደግሞ አንድ የሻይ ማንኪያ የተፈጨ ፖም አንድ የሻይ ማንኪያ እርጎ አንድ የሻይ ማንኪያ የሎሚ ጭማቂ ሁሉንም በአንድ ላይ በመዋሃድ ፊታችን ላይ መቀባትና ለ15 ደቂቃ ያህል አቆይቶ በቀዝቃዛ ውሃ መታጠብ ስድስተኛው ደግሞ ኪያር ነው ኪያር በውስጡ ቫይታሚን ኤ ና ኢ ማግኔዚየም እና የፖታሺየም ጨምሮ ከፍተኛ ቫይታሚን እና ማዕድን ስላለው ለቅባታማ ቆዳ ጠቃሚ ነው አጠቃቀሙን ስንመለከት ኪያር በቀጫጭኑ በመክተፍ ፊታችን ላይ ማስቀመጥ ወይም ፈሽተን ውሃውን ፊታችን ላይ መቀባት ከዚያም አሳድሮ ጠዋት ላይ ለብ ባለ ውሃ ፊትን መታጠብ በየለቱ ይህን ማድረግ ፊታችን ላይ የበዛ ወዝና ጠቃጠቆ እንዳይኖር ያደርገዋል ሰባተኛ ወተት ሁለት የሻይ ማንኪያ የወተት ዱቄት ወይም ወተት መጠቀም አንድ የሻይ ማንኪያ የሎሚ ጭማቂ ጋር በማዋሃድ በንጹህ ጥጥ ፊታችንን መቀባትና በስሱ ማሸት ከ15 ደቂቃ በኋላ በቀዝቀዛ ውሃ መታጠብ ስምንተኛ የኦሊቬራ ቅጠል ኦሊቬራ ለፊት ቆዳ ጠቃሚ ከመሆኑ የተነሳ ለወዛም ፊትና ቡጉሩን ለመከላከል ተመራጭ ነው አጠቃቀሙን ስንመለከት ግማሽ የኦሊቬራ ቅጠል በሁለት በመሰንጠቅ ወፍራም ሙጫ መሳይ ፈሳሽ በመፈቅፈቅ ፊታችንን መቀባት ከ15 እስከ 20 ደቂቃ ያህል አቆይተን በቀዝቃዛ ውሃ መታጠብ በየቀኑ ኦሊቨራ መጠቀም የሚገርም የፊት ቆዳ እንዲኖረን ይረዳል ዘጠነኛና የመጨረሻውን ስንመለከት ደግሞ ማር ነው ማር ንጹህ ማር ፊት ላይ መቀባትና ለ አምስት ደቂቃዎች አቆይቶ በቀዝቃዛ ውሃ መታጠብ ማር ወዝን ለማጥፋትና የሞቱ የቆዳ ሴሎችን ለማስወጋድ ይረዳናል በየቀኑ ጊዜ መጠቀም ለወዛን ፊት በጣም ጠቃሚ ነው ውዴ ሰበር ሚዲያ ተከታታዮቻችን እንግዲህ ለዛሬ የቀረብ ነው የውበት ምክራችን የተከታተላችሁትን ይመስል ነበር አብራችሁ ስለቆያችሁና ስላዳመጣችሁን ከልብ መሰግናለን ሀሳብ አስተያታችሁን መስታችሁን አትዘንጉ የዛሬና በቃን መልካም ጊዜ ተመኘንላችሁ